ሰላም እንዴት ናችሁ? የዘጠነኛ ክፍል ኢኮኖሚክስ ተጀምሯል። እንግዲህ እዚህ ጋር እንደምታዩት ኢኮኖሚክስ ስቱደንት ቴክስት ቡክ ፎር ግሬድ 9 ይላል ማለት ነው። በተደጋጋሚ ብዙ ሜሴጆች እየደረሱኝ ነበረ ኢኮኖሚክስ እንድሰራላችሁ ማለት ነው። በዛሬው ዕለት እንግዲህ የዘጠነኛ ክፍል ኢኮኖሚክስ አጠቃላይ ምን እንደሚመስል ይዘቱን የምናይ ይሆናል። ከዛ በተጨማሪ የመጀመሪያውንም ዩኒት የምንመማር ነው የሚሆነው ማለት ነው። እንደተለመደው እንግዲህ ያው ወደዚህ ቻናል ስትመጡ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ሌሎች ቪዲዮዎች ደግሞ በየጊዜው ስለቅላችሁ ወደ እናንተ እንዲመጡላችሁ የደወል ምልክቷን መጫናችሁ እንዳትረሱ። እንዲሁም የደወል ምልክቷን በመጫንም ይህ ቪዲዮ ለብዙዎች እንዲዳረስ ማድረግ ትችላላችሁ ማለት ነው። አብራችሁ ይቆዩ። እንግዲህ እዚህ ጋር እንደምታዩት ወደ 8 የሚደርሱ ዩኒቶች ናቸው ያሉን። ቴብል ኦፍ ኮንተንት ላይ 8 ዩኒቶች አሉ። እያንዳንዳቸው ዩኒት ምን ይላሉ? የመጀመሪያው ዩኒት ኢንትሮዳክሽን ቱ ኢኮኖሚክስ፣ ስለ ኢኮኖሚክ ኢንትሮዳክሽን ፓርት እንግዲህ የዘጠነኛ ክፍል የመጀመሪያ እንደመሆኑ ስለ ኢኮኖሚክስ ትምህርት ኢንትሮዳክሽን ፓርት ይኖረዋል ማለት ነው። ሚኒንግ ኦፍ ኢኮኖሚክስ፣ ብራንች ኦፍ ኢኮኖሚክስ፣ ሜተድ ኤንድ አፕሮች ኦፍ ስተዲንግ ኢኮኖሚክስ፣ ዲሲሽን ሜኪንግ ዩኒት ምናምን የሚሉ ነገሮች አሉ በውስጡ ማለት ነው። ወደ ሁለተኛው ዩኒት ስንመጣ ደግሞ the basic economic problem and economic system የሚል ነገር ይኖረናል። ከዛም በውስጡ ቤዚክ ኢኮኖሚክ ፕሮብለም የሚባሉ ነገሮች አሉ። ለምሳሌ ስካርሲቲ፣ ቾይስ፣ ኦፖርቹኒቲ ኮስት ምን እንደሆኑ፣ ሴንትራል ፕሮብለም ኦፍ ኢኮኖሚስ፣ ኢኮኖሚክ ሲስተም ምናምን የሚሉ ነገሮች አሉ ዩኒት ውስጥ ማለት ነው። ሶስተኛው ዩኒት ደግሞ ኢኮኖሚክ ሪሶርስ ኤንድ ማርኬት የሚል ነገር አለን። ታይፕስ ኦፍ ሪሶርስስ ኤንድ ፋክተር ፓይመንት፣ ሪኒዌብል ኤንድ ነን ሪኒዌብል ሪሶርስ፣ types of market, circular flow in economic activity, land as an economic resource in Ethiopia የሚሉ ወደ 5 የሚደርሱ ሰብ ቶፒኮች ይኖሩናል ማለት ነው በዚህ ዩኒት ውስጥ ደግሞ። and again ዩኒት 4 ላይ ስንመጣ introduction to demand and supply. Demand and supply is a very important part in economics. ኢኮኖሚክስ ውስጥ በጣም ኢምፖርታንት የሚባለው ክፍል demand and supply ነው። እሱን ነገር የምናይ ይሆናል። ስለዚህ the concept of demand and supply ምን እንደሆነ እናያለን። then ማርኬት ኢኩሊብረም ምን ማለት ነው? ባይዘው ማርኬት ኢኩሊብረም ማለት ዲማንዱና ሰፕላዩ ባላንስ ሲያደርግ ማለት ነው። ፍላጎትና አቅርቦት እንደማለት ነው። እሱን ነገር እናያለን። አምስተኛው ዩኒት ላይ ስንመጣ ደግሞ ኢንትሮዳክሽን ቱ ፕሮዳክሽን ኤንድ ኮስት፣ እዚህ ውስጥ ዴፊኒሽን ኦፍ ፕሮዳክሽን፣ ኢንፑት አውትፑት ምን እንደሆነ እናያለን። ፔሪድ ኦፍ ፕሮዳክሽን፣ ኮስት ኦፍ ፕሮዳክሽን፣ እነዚህ ቶፒኮች የሚዳሰሱበት ዩኒት ነው ማለት ነው። ስድስተኛው ዩኒት ላይ ደግሞ ኢንትሮዳክሽን ቱ መኒ ነው። እዚህ ጋር ስለ መኒ ወይም ስለ ገንዘብ ነው የሚወራ። ዴፊኒሽን ኦፍ መኒ፣ ኢቮሉሽን ኦፍ መኒ፣ ፋንክሽን ኦፍ መኒ፣ ዲማንድ ሰፕላይ ኦፍ መኒ፣ መኒ ኤንድ ኤሌክትሮኒክ ባንኪንግ ምን እንደሆነ የሚዳሰስበት ክፍል ነው። ሰባተኛው ላይ ኢንትሮዳክሽን ቱ ማክሮ ኢኮኖሚክስ፣ ዴፊኒሽን ኦፍ ማክሮ ኢኮኖሚክ ቫሪያልስ፣ ማክሮ ኢኮኖሚክ ጎልስ፣ ማክሮ ኢኮኖሚ ፕሮብለምስ ምናምን የሚሉ ነገሮች አሉ በዚህ ውስጥ። የመጨረሻው ዩኒት ደግሞ the basics of entrepreneurship ወይም ስራ ፈጠራ ማለት ነው። ስራ ፈጠራ እዚህ ጋር definition of enterprise, entrepreneur and entrepreneurship ምን እንደሆነ ዲፋይን ይደረጋሉ። creativity and innovation in solving local problems ያ ማለት ከስራ ፈጠራ ጋር አዳዲስ ነገሮችን ኢኖቬት ማድረግ ወይም መፍጠር፣ then በአካባቢ የሚገኙ ፕሮብለሞችን ሶልቭ ማድረግ እንዴት እንደሚቻል፣ እንዲሁም ኢንተርፕረኒሪያል አቲቲዩድ፣ ቢሄቪየር ኤንድ ማይንድሴት፣ ዊንዶውስ ኦፍ ኢንተርፕረኒሪያል ኦፖርቹኒቲስ፣ ኢንተርፕረኒሪያል ሰክሰስ፣ ቲምወርክ፣ ዳይቨርሲቲ፣ እንዲሁም ፋይናሊ ፋይናንስ ኤንድ ፕሮሞሽን ኦፍ ኢንተርፕረኒርሺፕ የሚሉ ሰብ ቶፒኮች አሉ ማለት ነው በዚህ ዩኒት 8 በሚለው ቶፒክ ውስጥ ማለት ነው። ስለዚህ አጠቃላይ ሃይላይቱን ወይም ኮንተንቱን ስናየው ይሄን ነው ይመስላል። በዚህ መጽሐፍ ውስጥ የተካተቱ ነገሮች ናቸው እነዚህ ማለት ነው። ኦኬ ነው እዚህ ጋር እንግዲህ አጠቃላይ ኢንትሮዳክሽን ደግሞ ይኖረናል ስለ መጽሐፉ። ኢንትሮዳክሽን ቱ ዘ ቡክ፣ ስለ መጽሐፉ አጠቃላይ መግቢያ ምን ይመስላል። ቢኮዝ እዚህ ጋር እነዚህን ነገሮች የምናያቸው ለምንድን ነው? ኢኮኖሚክስ እንግዲህ 9ኛ ክፍል ነው በአዲስ ትምህርት ካሪኩለም 9ኛ ክፍል ላይ ነው እየጀመረ ያለው። ከዚህ ቀደም በሶሻል ትምህርት 11ኛ ክፍል ነበር የሚጀምረው፣ አሁን 9ኛ ክፍል ጀምሯል። ሶ አዝ አን ኢንትሮዳክሽን any economy is composed of household, firm and the government
ማንኛውም ኢኮኖሚ እንግዲህ ኮምፖዝ የተደረገው ሃውስሆልድ ስንል ይሄ ቤት ውስጥ ወይም ቤተሰብ እንደማለት ነው። ፊርም ስንል ደግሞ የኩባንያ የሚባሉ ነገሮች አሉ ወይም ድርጅቶች ማለት ነው እና መንግስት ጋር የተገናኘ ነው ማለት ነው ኢኮኖሚ። In order to understand the complex nature of economy, one needs to have a deeper understanding of each component in different market settings and how the whole economy works. አሁን እንግዲህ የኢኮኖሚን ኮምፕሌክስ ኔቸር ወይም ውስብስብ ተፈጥሮ ለመረዳት ስለ ተለያዩ የማርኬት ሴቲንጎች ወይም ባጭሩ የገበያ ሁኔታዎች ዲፕሊ ማወቅ ያስፈልጋል፣ መረዳት ያስፈልጋል። እንዲሁም the whole economy ወይም አጠቃላይ ኢኮኖሚው እንዴት እንደሚሰራ አንደርስታንድ ማድረግ ያስፈልጋል ይለናል። To this end, economists conventionally classify economics into microscopic ወይም ማይክሮ ኢኮኖሚ and ማክሮ ኢኮኖሚ ብለው በሁለት ይከፍሉታል። አይታችኋል? ማይክሮ ኢኮኖሚክስ and ማክሮ ኢኮኖሚክስ ብለው በሁለት ነው የሚከፍሉት ማለት ነው። Then this student textbook covers basic topics in both microeconomic and macroeconomics. A microeconomics part of the course is designed to introduce fundamental economic concepts such as scarcity, opportunity cost, and the law of supply and demand. እንግዲህ ሁለት አይነት ነገር አሉ ብለናል፣ ማይክሮ እና ማክሮ ኢኮኖሚክስ። ማይክሮ ስንል ዲቴይል ነው ወይም ያንዳንዷን each and every individual ፓርት ነው የሚያጠናው። ለምሳሌ ስለ scarcity፣ ስለ opportunity cost፣ ስለ supply and demand ያጠናል። In addition, the essence of production theory and cost structure is covered in this part of the course. ስለዚህ ባጭሩ ማይክሮ ኢኮኖሚክ ወደ ታች እናየዋለን። ዲቴይል የሆኑ ነገሮችን ነው የሚያይ፣ ብዙ ጊዜ ዘርዘር ያሉ ነገሮችን ነው የሚያይ፣ ስለነዛ ነገሮች ያጠናል። ወደ ማክሮ ስንገባ ግን ላርጅ ስኬል ነው የሚያጠናው። It's a part of the course treats topic related to the concept of measurement and problems of economy wide performance ወይም በሰፊው አጠቃላይ ናሽናል ወይም ኢንተርናሽናል ሌቭል ነው የሚያየው ማለት ነው። The objective of the course is to help students grasp the principle of economics. ባጭሩ የመጽሐፉ ዓላማ ምንድነው? ተማሪዎች ስለ ኢኮኖሚክስ ፕሪንሲፕል የተሻለ እውቀት እንዲጨብጡ እንዲይዙ ነው ማለት ነው። To grasp the principle of economics. Okay? This course introduces students to macroscopic theory, which provides students with the necessary theoretical and analytical knowledge of the basic economic concept, thereby increasing the students' engagement in various practical and theoretical issues of money and entrepreneurship. እንግዲህ በአጠቃላይ ተማሪዎች ስለ ኢኮኖሚክስ ሲማሩ አንደኛ ቲዮሬቲካል ኤንድ አናሊቲካል የሆነ ኢኮኖሚክ ወይም የመሰረታዊ ኢኮኖሚክ እውቀት ይኖራቸዋል። እግረ መንገዳቸውን ደግሞ በዚህ ፕራክቲካል በሆነ ኖሌጃቸው ስለ ኢንተርፕሪነርሺፕ ወይም ስለ ስራ ፈጠራ፣ ስለ ገንዘብ አያያዝ እንዲማሩና እንዲያውቁ ያደርጋል ማለት ነው። በአጠቃላይ እንግዲህ በዚህ ኮርስ ውስጥ ምንድን እንድናውቅ ይደረጋል ወይም ምን ኢንትሮዲዩስ ያደርገናል? Introduce the students with the fundamental concept of economics in general, the fundamentals of economics, microeconomics and macroeconomics in particular. ባጭሩ ስለ ማይክሮ ኢኮኖሚክ እና ማክሮ ኢኮኖሚክ ኢንትሮዲዩስ ያደርገናል በዚህ መጽሐፍ ውስጥ ማለት ነው። Acquaint the students with the concept of demand and supply as well as market equilibrium. ተማሪዎች እንግዲህ ስለ ዲማንድ እና ሰፕላይ እንዲያውቁ ወይም እንዲገነዘቡ ያደርጋል። እንዲሁም ስለ ገበያ መረጋጋትን በለው ኢኩሊብሪየም፣ ያ ማለት ዲማንድ እና ሰፕላይ እኩል ሲሆኑ ነው ኢኩሊብሪየም የምንለው። And next introduce the students with theories of production and cost and how firm organize their production process and decide minimize their cost. እንግዲህ ተማሪዎች ይህንን ትምህርት በሚማሩበት ጊዜ አንዳንድ ፊርሞች ወይም ኩባንያዎች ወይም ድርጅቶች እንዴት እንደሚደራጁ፣ እንዴት እንደሚዋቀሩ፣ ከኢኮኖሚው ጋር ያላቸው ፕሮሰስ ምን እንደሚመስሉ፣ ኮስት እንዴት አድርገው ሚኒማይዝ እንደሚያደርጉ ይማሩበታል። በመጨረሻም introduce students with the concept of money entrepreneurship. ተማሪዎች ስለ ገንዘብ እውቀት ይኖራቸዋል። ገንዘብ እንዴት መያዝ እንዳለባቸው፣ እንዴት ማፍራት እንዳለባቸው፣ እንዲሁም ስራ እንዴት መፍጠር እንዳለባቸው የሚማሩበት ይሆናል ይለናል። ከዛ እዚህ ጋር ያለው ስንት ዩኒት እንዳለው ነው። 8 ዩኒት አለው። እያንዳንዱ ዩኒት ምን እንደያዘ
ከላይ ስላየ ነው ድጋሚ ነው ማለት ነው ነገር። ስለዚህ ቀጥታ ወደ መጀመሪያው ዩኒት እናልፋለን። ኢንትሮዲዩሲንግ ኢኮኖሚክስ ወይም ሲምፕሊ ኢንትሮዳክሽን ቱ ኢኮኖሚክስ እንደማለት ነው። የኢኮኖሚክስ መግቢያ። So here we have an introduction. Economics is an extremely useful subject and its study and knowledge have acquired greater importance in recent time. እንግዲህ ኢኮኖሚክስ የምንለው የትምህርት ዘርፍ በጣም ጠቃሚ ሰብጀክት ኤሪያ ነው። ስለ ኢኮኖሚክስ ማወቅ መረዳት እንዲሁም ፍላጎት ያደረው ደግሞ በጣም በቅርብ ጊዜ ነው ወይም ሪሰንት ታይም ነው ስለ ኢኮኖሚክስ ብዙ ጊዜ ለማወቅ ፍላጎት ያደረበት ሰው ማለት ነው። As you know, an increasing number of countries all over the world are facing economic problems today, and this is one reason behind the growing importance of the economics. እንግዲህ በዓለም አቀፍ ደረጃ ብዙ ሀገሮች በኢኮኖሚክ ፕሮብለም እየተመቱ ነው ወይም ብዙ ኢኮኖሚክ ፕሮብለም እየገጠማቸው ነው። ወይም ኢኮኖሚክ ፕሮብለም ማለት ባጭሩ ከድህነት ጋር መጋጨት ማለት ነው። ሶ እንደዚህ አይነት ፕሮብለሞችን ሶልቭ ለማድረግ ሲባል የኢኮኖሚክስ ትምህርት አስፈላጊ ሆኖ ተገኝቷል ማለት ነው። Moreover, the study of economic advances logical thinking and analytical skill and enhances our abilities for observation and judgment. So, we conclude that a study and knowledge of economics is useful to each of us, to the society as a whole. እንግዲህ ስለ ኢኮኖሚክ ማወቅ ወይም ስለ ኢኮኖሚክስ እውቀቱ ካለን በአገራችን ላይ የሚፈጠሩ የተለያዩ ክራይሲስ ወይም ኢኮኖሚክ ፕሮብለም የሚባሉትን ወይም በሶሳይቲ ወይም በማህበረሰብ ውስጥ የሚገጥሙን የኢኮኖሚክ ክራይሶች በቀላሉ መፍታት ወይም ሶልቭ ማድረግ እንችላለን ማለት ነው። ስለዚህ በዚህ ዩኒት ውስጥ እንግዲህ ስለ ኔቸር ኦፍ ኢኮኖሚክስ፣ ብራንች ኦፍ ኢኮኖሚክስ፣ ሜተድ ኤንድ አፕሮች ኦፍ ስተዲንግ ኢኮኖሚክስ እንዲሁም ዲሲዥን ሜኪንግ ዩኒት ኢን ኢኮኖሚክስ በሚሉ ቶፒኮች ዙሪያ እየተመማር የምንቆይ ይሆናል ይለናል ማለት ነው መጽሐፋችን። ኦኬ So እዚህ ጋር እንግዲህ there are key concepts or simply key term እንደማለት ነው ወይም ቁልፍ ቃላቶች አሉ። ኢኮኖሚክስ፣ ኢኮኖሚክ ቲዮሪ፣ ኤፊሽንት አሎኬሽን፣ ኔቸር ኦፍ ኢኮኖሚክስ፣ ስካርሲቲ፣ ማይክሮ ኢኮኖሚክስ፣ ማክሮ ኢኮኖሚክስ፣ ዲዳክቲቭ ሜተድ፣ ኢንዳክቲቭ ሜተድ፣ ኖርማቲቭ ኢኮኖሚክስ፣ ፖዚቲቭ ኢኮኖሚክስ፣ ሃውስሆልድስ፣ ቢዝነስ ፊርም ኤንድ ገቨርንመንት የሚሉ ቁልፍ ቃላቶች አሉ። እነዚህ ቃላቶችን እንግዲህ በየቶፒኩ ዲፋይን እያደረግናቸው የምናልፋቸው ቃላቶች ይሆናሉ ማለት ነው ጋይስ። Okay, the first topic, meaning of economics. Definition of economics. The term economics is originally derived from ancient Greek word oikonomia. Oikonomia, look, oikonomia is a Greek word. እንግዲህ ከግሪክ የመጣ ቃል ነው ኢኮኖሚክስ የሚለው ቃሉም ኦኢኮኖሚያ meaning the management of a family or a household. ኢኮኖሚያ ማለት ሩት ወርዱ ወይም ዋና ሐሳብ ወይም የቃሉ ትርጉም ቤተሰብን ማኔጅ ማድረግ ማለት ነው ወይም ማስተዳደር ማስተካከል መቻል ማለት ነው። This reveals that the subject of economics was first studied in ancient Greece. እንግዲህ የሚጠቁመው ስለ ኢኮኖሚክስ ለመጀመሪያ ጊዜ ተጠናው ወይም ሰብጀክት ኤሪያው የመጣ ከየት ነው? ከግሪክ ነው። most of the time ብዙ ቃላቶች ኦሪጂኔት የሚያደርጉት ከግሪክ ከላቲን ምናምን። So economics is a branch of social science like history, geography, business. Okay, ልክ እንደ ሂስትሪ እንደ ጂኦግራፊ እንደ ቢዝነስ ኢኮኖሚክስም የሶሻል ትምህርት ወይም የማህበራዊ ሳይንስ ክፍል ነው ይለናል። Economics is an important discipline and its prominence has increased in recent years in response to worldwide economic problem. ኢኮኖሚክስ እንግዲህ እጅግ በጣም አስፈላጊ ከሚባሉ የትምህርት ዘርፎች ውስጥ አንዱ ነው። የኢኮኖሚ ፕሮሚነንስ ወይም ዝናው ወይም እውቅናው ከፍ እያለ የመጣው ወይም እያደገ የመጣው በቅርብ ጊዜ ነው። ያም በዓለም ውስጥ የኢኮኖሚክ ክራይሲስ ወይም የኢኮኖሚክ ፕሮብለም ፌስ ካደረገ በኋላ ወይም ከገጠመ በኋላ ነው የኢኮኖሚክ ትምህርት የተጀመረው ማለት ነው። At present, poverty, unemployment, inflation, recession, population explosion, etc. are a worldwide problem. እንግዲህ በዓለማችን ላይ ፖቨርቲ ወይም ድህነት፣ የስራ እጦት፣ የዋጋ ግሽፈት፣ የህዝብ ብዛት በከፍተኛ ሁኔታ ኤክስፕሎዝ ማድረግ ወይም ኤክስፕሎዥን ማለት ከፍተኛ የሆነ የህዝብ ብዛት በአንዴ
መጨመር ይሄ በዓለም አቀፍ ደረጃ የመጣ ፕሮብለም ነው። ይሄ ኢኮኖሚውን ይነካዋል። ለምሳሌ ኢትዮጵያ ውስጥ ምንም አይነት የኢኮኖሚ ስርዓት ሳይኖረን ከፍተኛውን ህዝብ ቁጥር ስላለን እንደምታዩት ድህነታችን ወደ ላይ ሳይሆን ወደ ታች ነው እያሽቆለቆለ ያለው የምታዩት የኢኮኖሚክ ስርዓታችን። ስለዚህ እንደነዚህ አይነት ፕሮብለሞችን ለመፍታት ሲባል የኢኮኖሚክስ ትምህርት እንድትማሩ ተብሎ በ9ኛ ክፍል በአዲስ ተጀመረ ማለት ነው። In order to understand and find solution to such problems, an in-depth knowledge of economics is essential. ስለዚህ እንደዚህ አይነት ፕሮብለሞችን that means poverty, unemployment, inflation, recession, population explosion የሚባሉ ወርልድ ዋይድ የሆኑ ፕሮብለሞችን ሶልቭ ለማድረግ የኢኮኖሚክስ እውቀት ወይም ኒዮሎጂ እጅግ በጣም አስፈላጊ ነው ይለናል። The definition of economics has developed over time. Economic theory has advanced over time, and different terms have gradually been included in the field. እንግዲህ የኢኮኖሚክ የኢኮኖሚክ ዴፊኒሽን ዲፋይን መደረግ ከጀመረ ብዙ ጊዜ ሆነው። the definition of economy has developed over time ወይም ከብዙ ጊዜ በፊት ነው ዲፋይን ሲደረግ የነበረው ማለት ነው ኢኮኖሚክስ የሚለው ነገር። There is no complete definition of economics at the moment, and it's being revised in areas such as the definition of wealth, the definition of welfare, the definition of scarcity. አይታችኋል? ኢኮኖሚክስ ወጥ የሆነ ዴፊኒሽን የለውም። ከጊዜ ጊዜ ይለያያል። የተለያዩ አዳዲስ የኢኮኖሚ ሀሳቦች ሲመጡ ዴፊኒሽኑ ይለያያል። ለምሳሌ the definition of wealth ወይም wealth ማለት ሀብት ነው። እሱን ዲፋይን ስናደርግ ኢኮኖሚ ጋር ይገናኛል። ዴፊኒሽን ኦፍ ዌልፌር ከኢኮኖሚ ጋር ይገናኛል። ዴፊኒሽን ኦፍ ስኬርሲቲ ከኢኮኖሚ ጋር ይገናኛል። ስለዚህ ብዙ የሚነካው ነገር ስላለው በጣም ሰፊ ስለሆነ ኮምፕሌት የሆነ ዴፊኒሽን የለውም ይለናል። በዚህ ጊዜ ግን ኮምፕሌት የሆነ ዴፊኒሽን የለውም ብለን ዲፋይን ማድረጋችን አንተው የራሱ የሆነ ይብዛ የሚነስም ዴፊኒሽን አለው። Based on the above consideration, economic can be defined as follow. እንግዲህ definition of wealth, definition of welfare, definition of scarcity የሚሉትን ኮንሲደሬሽኖችንም ሀሳቦችን ይዞ እንደሚከተለው ዲፋይን አድርጎታል Economics is a branch of social science that studies the efficient allocation of scarce resources so as to attain the maximum fulfillment of human need. አይታችኋል እንዴት ዲፋይን እንዳደረገው? The study of efficient allocation of scarce resources so as to attain the maximum fulfillment of human needs. ምን ማለት ነው? ኢኮኖሚክስ ማለት ምን ማለት ነው ስንል ወደ አማርኛው ስንመልሰው ስኬር ሪሶርሶች አሉ። ስኬር ሪሶርሶች ማለት ሊያልቁ የሚችሉ ሊጠፉ የሚችሉ አናሳ የሆኑ ተለክተው የተቀመጡ ሪሶርሶች አሉ ወይም ሀብቶች። እነዛን ሪሶርሶች የሰው ልጅ ፍላጎት በበቂ ሁኔታ በሚመጥን ወይም በሚበቃ መልኩ እንዴት አድርገን አጣጥመን እናብቃቃ ወይም አብቃቅተን እንጠቀም የሚለውን ነገር የሚያጠናልን ነው አለ። አይታችኋል? efficient allocation of scarce resources ማለት አላቂ የሆኑ ወይም ሊታደሱ የማይችሉ ሪሶርሶች አሉ። እነሱን ሪሶርሶች በመጠቀም የሰው ልጅ ፍላጎት ወይም ሂውማን ኒድ እንዴት ማሟላት እንዳለብን የምናጠናበት ሳይንስ ነው ኢኮኖሚክስ የምንለው። ለምሳሌ ስኬር ሪሶርስ ስንል ስኬር ሪሶርስ ለምሳሌ ነዳጅ ዘይት ስኬር ነው። ፔትሮሊየም፣ ናቹራል ጋዝ፣ ኮል፣ ሚነራልስ ዲያር ስኬር አላቂ ናቸው። እነዚህን አላቂዎችን ግን እንዴት አድርገን የሰው ልጅ ፍላጎት በሚያሟላ መልኩ እንዴት አድርገን እንጠቀማቸው የሚለው ለማጥናት ኢኮኖሚክስ is a very important discipline. As science of choice, economics studies how people choose to use scarce or limited productive resources. እንግዲህ ተመልከቱ፣ ቾይዝም ነው ኢኮኖሚክስ ማለት ሳይንስ ነው፣ ቾይዝ ነው። እንዴት የሰው ልጅ ስኬር ሪሶርሶችን ወይም ሊሚትድ ፕሮዳክቲቭ ሪሶርስ ማለት ስኬር ማለት ሊያልቅ የሚችል ትንሽዬ የሆነ ለመጥፋት ትንሽ የቀረው ማለት እንዴት አድርገው የሰው ልጆች ይጠቀሙታል የሚለውን የሚያጠና ነው። ለምሳሌ ሊሚትድ ፕሮዳክቲቭ ሪሶርስ ስንል ላንድ አለ፣ ላቦር አለ፣ ኢኩዊፕመንት አለ፣ ቴክኒካል ኒዮሎጂ አለ ቱ ፕሮዲዩስ ቫሪየስ ኮሞዲቲስ የተለያዩ ኮሞዲቲዎችን ፕሮዲዩስ ለማድረግ እነዚህን ነገሮች እንጠቀማለን። ስኬር ሪሶርስ ለምሳሌ ላንድ መሬት ለምሳሌ ስኬር ሪሶርስ ነው። አይታችኋል? አሁን ቦታ እየጠበበ ነው አይደል መሬት። ድሮ በጣም ሰፊ ሆነ ላንድ በአንድ ሰው እጅ ውስጥ ይገኝ ነበር። አሁን ግን መቋሚያ ራሱ እየጠፋ ነው። ስኬር ነው፣ አላቂ ነው ማለት ነው፣ ወይም የተመጠነ ነው ማለት ነው።
ላቦር ጉልበት ሊሆን ይችላል፣ ኢኩፕመንት፣ ቴክኖሎጂ፣ ቴክኒካል ኖሌጅ ምናምን እነዚህ ነገሮች ሊሚትድ ፕሮዳክቲቭ ሪሶርስ ይባላሉ። ስለዚህ እነዚህን ሪሶርሶች በመጠቀም የሰው ልጅ ፍላጎት ማሟላት መቻል ኢኮኖሚክስ እንለዋለን ማለት ነው ጋይሶች። ኦኬ ዘ ፎሎዊንግ ስቴትመንትስ አር ድራይቭድ ፍሮም ዘ አበቭ ዴፊኒሽን ኦፍ ኢኮኖሚክስ። እዚህ ጋር የተቀመጡት ስቴትመንቶች ወይም አረፍተ ነገሮች ከላይ ከኢኮኖሚክስ ዴፊኒሽን የመጡ ሀሳቦች ናቸው ማለት ነው። ወይም በአጭሩ ኢኮኖሚክስ ምን ማለት እንደሆነ። አንደኛ ስተዲስ አባውት ስኬር ሪሶርስ። ኢኮኖሚክስ ስተዲስ አባውት ስኬር ሪሶርስ። ስኬር ማለት ነው ብለናል፣ ሊያልቅ የደረሰ ወይም ትንሽ ማለት ነው፣ ጥቂት የተገደበ ማለት ነው። ሁለተኛ ኢት ስተዲስ አባውት አሎኬሽን ኦፍ ሪሶርስ። ሪሶርሶች እንዴት አድርገን እንደምንጠቀማቸው ወይም እንዴት አድርገን ዲስትሪቢዩት እንደምናደርጋቸው ያጠናልናል። ሶስተኛ አሎኬትስ ኦፍ ሪሶርስስ ሹድ ቢ ኤፊሽንት። እንግዲህ እነዚህን ሪሶርሶች አሎኬት ስናደርግ ወይም ስናከፋፈል ወይም ልክ በድርሻ ስናደርግ እንዴት ኤፊሽንት እንደሚሆኑ ወይም እንዴት በቂ እንደሚሆኑ ወይም እንዴት በቂ መሆን እንዳለባቸውም ያጠናል። ለምሳሌ የሆነ ላንድ አለ አይደለ? ላንድ ስኬር ሪሶርስ ነው ብለናል። ወይም ብዛም የማይባል ወይም ሊያልቅ የሚችል የተመጠነ። ስለዚህ ሪሶርስ ለሁሉም ሰው እንዴት አድርገን እናዳርስ ኤፊሽንት በሆነ ወይ ወይም በቂ በሆነ ወይ የሚለውን ያጠናልናል። ከዛ በተጨማሪ ሂውማን ኒድስ አር ሊሚትድ። እዚህ ጋር እንግዲህ ስለ ኢኮኖሚክስ ስናወራ የሰው ልጅ ፍላጎት ገደብ የለውም። ለምሳሌ ሳምታይም ወይም የሆነ ጊዜ ላይ የሆነ ገንዘብ ትፈልጋላችሁ፣ ላይክ 10,000 ብር ቢኖረኝ or 5,000 ብር ቢኖረኝ ትላላችሁ ምንም ሳይኖራችሁ በነበረበት ሰዓት። 10 20 ምናምን ሲኖራችሁ ደግሞ 100,000 ምናምን ትመኙና ሌላ ቤት መኪና ምናምን መግዛት ትፈልጋላችሁ። አሁንም እሱን ነገር አሟላችሁ፣ እሱን አሟልታችሁ ገንዘብ በቃን አትሉም። ሌላ ነገር ያምራችኋል። አሁንም ሰፊ በቃ ከዛ ሀገር መግዛት፣ ዓለምን መግዛት፣ ከዛ ካለም ወጣችሁ ወደ ስፔስ መሄድ፣ የተለያዩ ክሬቸሮችን ለምሳሌ እንደ ጨረቃ ፕላኔቶች ምን እንደሚመስሉ እነሱን ባያቸው ትላላችሁ። እሱን እንኳ የማየት እድሉ ቢኖራችሁ ከሰውነት ወጣችሁ መልአክ ካልሆን ምናምን በቃ የሰው ልጅ ፍላጎት ባጭሩ አይገደብም። ኢትስ አንሊሚትድ። ፍላጎታችሁ አይገደብም። ፍላጎታችን እንደ ሰው ማለት ነው። ሶ ይሄ በኢኮኖሚክ ትምህርት ላይ ያለ ነገር ነው። The objective of economics is to study how efficiently allocate scarce resources to satisfy limited human needs to the maximum possible degree። እንግዲህ የኢኮኖሚክ ዋናው ኦብጀክቲቭ ወይም አላማ ምንድን ነው? ስኬር ሪሶርሶች አሉ ወይም የተገደቡ ወይም አላቂ የሚባሉት ወይም ውስን የሆኑትን ሪሶርሶች በተቻለ መጠን የሰዎችን ያልተገደበ ፍላጎት እስከ ተቻለ ድረስ ለማሟላት መስራት ነው የኢኮኖሚክስ ዋናው አላማ። እንግዲህ በምሳሌ ባስረዳችሁ ላንድ አለ፣ መሬት እንግዲህ ስኬር ሪሶርስ ነው። ይህንን ስኬር ሪሶርስ ሰዎች ይፈልጉታል። ብዙ ሰዎች መሬት እንዲኖራቸው ይፈልጋሉ፣ ቦታ እንዲኖራቸው ይፈልጋሉ። ኦኬ። ስለዚህ ይህንን ፍላጎታቸውን በተቻለ መጠን ፍላጎታቸውን ማሟላት መቻል ነው ዋናው የኢኮኖሚክስ አላማ ማለት ነው። ኦኬ። ስለዚህ እነዚህን ነገሮች ማድረግ እንድትችሉ ነው ትምህርቱን እየተማራችሁት ያላችሁት ማለት ነው። ሌላው ኔቸር ኦፍ ኢኮኖሚክስ ምን ይመስላል? The lack of an uniformity in defining economics emanates from the shifting view about the subject matter over time. Some economists consider economics as a science, while others consider it an art. እንግዲህ ተመልከቱ። lack of uniformity in defining economics ማለት ኢኮኖሚክስ ዲፋይን ለማድረግ ኮምፕሌት የሆነ ሚኒንግ የለውም ብለናል መጀመሪያ የምታስታውሱ ከሆነ። ስለዚህ ኮምፕሌት የሆነ ዲፊኒሽን አለመኖሩ ወይም ዩኒፎርሚቲ ወይም ወጥነት አለመኖሩ በኢኮኖሚክስ ያለው ቪው ፖይንት ወይም እይታ ከአንድ ጊዜ ወደ ሌላ ጊዜ ሽፍት ሲያደርግ እናየዋለን። እንደውም ኢኮኖሚስቶች ወይም ስለ ኢኮኖሚ የሚያጠኑ ሰዎች አንዳንዴ ኢኮኖሚክስን ሳይንስ ነው ይላሉ። አንዳንዶቹ ደግሞ አይ ሳይንስ ሳይሆን አርት ነው ወይም ጥበብ ነው የሚሉታል። ይህ የሆነበት ምክንያት ምንድነው ካል ዩኒፎርሚቲ የሚባል ነገር የለውም ወይም ላክ ኦፍ ዩኒፎርሚቲ ያለው in the definition of economics ወይም ወጥ አይደለም ወይም ኮምፕሌት የሆነ ዲፊኒሽን የለውም ማለት ነው። ስለዚህ ኔቸሩ ይሄን ነው የሚመስለው። ሌላው ኢኮኖሚክስ አስ ሳይንስ እና አዝ አርት ስናየው ወይም አዝ አን አርት ስናየው እንደ ሳይንስ produces a systematic and organized body of knowledge that links cause and effect። ሳይንስ ማለት ምንድነው? ሲስተማቲክ
የሆነ የእውቀት አጠቃቀም ነው። ሲስተማቲክ የሆነ የእውቀት አጠቃቀም ነው። ዴን ይህን እውቀት በምንጠቀምበት ጊዜ ኮዝ ኤንድ ኢፌክት የሚባል ነገር አለ፣ ምክንያትና ውጤት። ዚስ ኒዮሎጂ ካን ቢ ሪጋርድድ አስ ኒዮሎጂ ኦፍ ዋት ኢዝ። ኢን ኢኮኖሚክስ several facts are systematically collected, classified, analyzed and interpreted to make prediction about the future. እንግዲህ እንደ ሳይንስ ስናየው ኢኮኖሚክስን እንግዲህ አንደኛ በሳይንስ ዘርፍ አይተነዋል፣ አንደኛው አርት ነው ይሉታል ሌሎች ብለናል። እንደ ሳይንስ ስናየው እንግዲህ በሲስተማቲክ ወይ ነው ኮሌክት የሚደረገው፣ ክላሲፋይ የሚደረገው፣ አናላይዝ የሚደረገው፣ ኢንተርፕሬት የሚደረገው እንዲሁም ስለ ፊውቸር የኢኮኖሚክ ሁኔታ ለምሳሌ የዓለምን የኢኮኖሚክ ሁኔታ የሚቀጥለውን የኢኮኖሚክ ሁኔታ ፕሪዲክት ማድረግ ይቻላል ወይም መተንበይ ወይም ፎርካስት ማድረግ ይቻላል። እሱ ሲስተማቲክ በሆነ ወይ ነው። ሶ ሲስተማቲካሊ የምንጠቀመው ከሆነ that is science. So in this sense economic can be considered as science. ስለዚህ በዚህ ወይ ስናየው ኢኮኖሚክስ አርት ሳይሆን ሳይንስ ነው እንላለን። አንዳንዶች ኢኮኖሚስቶችም ኢኮኖሚክስ ሳይንስ ነው የሚሉት ይህንን ኮንሲደር በማድረግ ነው። ኦኬ አስ ሳይንስ እንደዚህ ነው ካል እስኪ አዝ አን አርት እንዴት እንየው? ኢኮኖሚክስ አዝ አን አርት one of the most important definition of art is techniques or ways of doing or achieving something. አርት ደግሞ ምንድነው? ቴክኒክ ነው። በዚህ ቴክኒክና ሲስተም ይመሳሰላል፣ ግን it's a technique ወይም a way of doing or achieving something የሆነ ነገር ማድረግ መቻል ወይም የሆነ ደረጃ ላይ መድረስ በምን በሆነ ቴክኒክ that is called art. So when dealing with problems such as unemployment, poverty and inflation, economics provide principles and methods through which these problems can be solved. እንግዲህ በአካባቢያችን ሊሆን ይችላል፣ በሀገራችን ሊሆን ይችላል፣ በዓለማችን ሊሆን ይችላል አንኤምፕሎይመንት ወይም የስራ ቅጥር እጥረት ወይም አለመቀጠር ወይም የስራ እድል ማጣት፣ ድህነት፣ የዋጋ ግሽበት የመሳሰሉ የኢኮኖሚክ ፕሮብለሞች ሲገጥሙን ኢኮኖሚክስ ምን ያደርጋል? የተለያዩ ፕሪንሲፕሎችንና ሜቶዶችን ወይም መርሆችንና ስልቶችን በመጠቀም እነዚህን ፕሮብለሞች ሶልቭ ያደርጋል። Hence economics extensively examine the nature and cause of economic problem and set the procedure for finding this solution. እንግዲህ ኢኮኖሚክስ እነዚህን ችግሮች አይቶ ፕሮሲጀሮችን በመጠቀም ወይም ቅደም ተከተሎችን በመጠቀም ሶልቭ ያደርጋል። ሶ ቅደም ተከተሎችን መጠቀም ወይም ፕሮሲጀሮችን መጠቀም ሶሉሽን ለመፈለግ ምንድነው የሚያመላክተው? አርት መሆኑን ነው ወይም ጥበብ መሆኑን ነው። So from this perspective we can conclude economics as an art. ስለዚህ unemployment, poverty, inflation የሚባሉ ፕሮብለሞችን ሶልቭ ለማድረግ ሲባል ኢኮኖሚክስ እነዚህን ፕሮብለሞች ሶልቭ የሚያደርግበት ወይ እንደ አርት ይቆጠራል። ኢኮኖሚክስን ደግሞ ክላሲፋይ፣ አሎኬት፣ ኮሌክት፣ አናላይዝ፣ ኢንተርፕሬት ወይም ፕሪዲክት የሚያደርግበትን ወይ ስናይ ደግሞ እንደ ሳይንስ ተደርጎ ይቆጠራል ማለት ነው። ሶ ኢኮኖሚክስ ካን ቢ አይዘር a science or an art ብለን መቁጠር እንችላለን ማለት ነው። ኦኬ ዋትስ ኔክስት? ሁለተኛ ብራንች ኦፍ ኢኮኖሚክስ። አሁን ኢኮኖሚን ዲፋይን አደረግ ነው እንግዲህ በተቻለ መጠን ኢኮኖሚክስን በዛው ዲፋይን አደረግ ነው። ባይ ዘ ዌይ ኢትስ ኖት such difficult thing ይሄን የሚከብድ ነገር አይደለም። እኔ ኖርማሊ ኢኮኖሚክስ 11 እና 12 ክፍል ነው ያለው። እኔ ደግሞ የናቹራል ተማሪ ነኝ። ሶ ኢኮኖሚክስ የሚባል ትምህርት የተማርነው ምናልባት ዩኒቨርሲቲ ላይ አንድ ሴሚስተር ላይ ተምረናል። ኢኮኖሚክስ ምን እንደሆነ ዴፊኒሽኑን፣ ማይክሮ እና ማክሮ የሚባሉ ነገሮችን ጀስት እንደ ኢንትሮዳክሽን ቱ ኢኮኖሚክስ የሚባል ትምህርት ተምረናል እንጂ እንደዛ ዲቴል ምናምን አልተማርንም። ጀስት እንደናንተ ነው አሁን እንትን እያልኩት ያለሁት፣ ግን ሞር ከናንተ በተሻለ አንደርስታንድ ማድረግ ስለምችል ነው በጋራ እንድንረዳው እያደረኩ ያለሁት ማለት ነው። ሶ ሁለተኛው ላይ ስመጣላችሁ ብራንች ኦፍ ኢኮኖሚክስ ወይም የኢኮኖሚክስ ክፍሎች የምንላቸው ምን ናቸው? The field and scope of economics is growing rapidly and has come to encompass a wide range of terms. The field and scope. ስኮፕ ምንድን ነው? ይዘት ማለት ነው፣ ስፋት ማለት ነው። ስለዚህ የኢኮኖሚክስ ስኮፑ እንዲሁም ፊልዱ በፍጥነት ነው እያደገ ያለው፣ እየተስፋፋ ነው ያለው ዋይድ ሬንጅ። ለምንድን ነው እንደዚህ እየሆነ ያለው ካል ወርልድ ዋይድ ኢኮኖሚክ ፕሮብለሞች ፌስ እያደረጉ ወይም እየመጡ ነው።
ኢኮኖሚካሊ የሆኑ ችግሮች ምክንያቱም የህዝብ ብዛት በጨመረ ቁጥር ዲማንድ ይጨምራል ወይም ፍላጎት እየጨመረ ይመጣል። ስለዚህ ዲማንድ እና ሰፕላይ ወይም አቅርቦትና ፍላጎትን ለማጣጣም ሲባል የኢኮኖሚክስ ትምህርት አስፈላጊነት እየጨመረ ይመጣል። ኦኬ Accordingly, different new branches of subject have emerged over time. Some of those branches are development economics, environmental economics, industrial economics, international economics, labor economics, mathematical economics, monetary economics, welfare economics, resource economics, behavioral economics, experimental economics, health economics, etc. አይታችኋል ከጊዜ ጊዜ ወይም ከታይም ታይም የሰብጀክት ኤሪያ ወይም ኢኮኖሚክስ የሚባለው በርካታ ብራንቾች እየተፈጠሩለት ነው። ከነዚህ መካከል እዚህ ላይ የጠቀስናቸው ዴቨሎፕመንት፣ ኢንቫይሮንመንታል፣ ኢንዱስትሪያል፣ ኢንተርናሽናል፣ ላበር፣ ማቴማቲካል፣ ሞኔታሪ፣ ዌልፌር፣ ሪሶርስ፣ ቢሄቪየራል፣ ኤክስፐሪመንታል፣ ሄልዝ ምናምን የሚባሉ የኢኮኖሚክ አይነቶች አሉ ማለት ነው። እነዚህ ብራንቾቹ ናቸው። ሞደርን ኢኮኖሚክስ on the other hand is built on two major branches. ሞደርን የሚባለው ግን ሁለት ዋና ዋና ክፍሎች አሉት። ሁለት ዋና ዋና what the modern economics what are those ማይክሮ ኢኮኖሚክስ and ማክሮ ኢኮኖሚክስ አስተውሉ ልዩነቱን እዚህ ጋር ማይክሮ ነው የሚለው እዚህ ደግሞ ማክሮ ነው የሚለው ስለዚህ ማይክሮ እና ማክሮ ተብሎ በሁለት ይከፈላል ማን ሞደርኑ ማለት ነው however the foundation of modern economics rests on two of the major branches namely microeconomics and macroeconomics እንግዲህ ሞደርን የሚባለው ባጭሩ ሁለት ብራንቾችን ነው ያዘው ቢውልት የተደረገውን በእነዚህ በሁለቱ የኢኮኖሚክስ አይነቶች ነው ይለናል ሶ ቤዚካሊ ኢኮኖሚክስ በስንት ይከፈላል ካል የሞደርኑን ነው የምናየው ማይክሮ እና ማክሮ ብለን ነው በሁለት የምንከፍለው እንጂ እዚህ ጋር ያሉ ዝርዝር ነገሮችን ላናይ እንችላለን ማለት ነው እንዳጠቃላይ ሶ ሌት አስ ሲ ኢች ዋን ባይ ዋን እንግዲህ እያንዳንዱ እስኪ እንየው የመጀመሪያው ማይክሮ ነው ማይክሮ ኢኮኖሚክስ Microeconomics concerned with economic behavior of individual decision-making units such as households, firms, and government, and their interaction and organization through market and industry. እንግዲህ ማይክሮስኮፒክ ኢኮኖሚ የኢኮኖሚክ አይነት ሲሆን የሚያጠናውም ስለምንድን ነው ስለ ሃውስሆልድ ፊርም ገቨርንመንት እንዲሁም ዴር ኢንተራክሽን ከማን ጋር ኢንተራክት ከኦርጋናይዜሽን ጋር ከማርኬት ከኢንዱስትሪ ጋር እንዴት አድርገው ኢንተራክት እንደሚያደርጉ ነው የሚያጠናው አይታችኋል ሃውስሆልድ ስንል ስለ ቤት ውስጥ ስላሉ ነገሮች ለምሳሌ ቤተሰብ ውስጥ እናት አባት ልጆች አሉ እዛ ቤተሰብ ውስጥ ያለው ኢኮኖሚ እነዛን ቤተሰቦች ማስተዳደር ይችላሉ ወይ የሰውየው ገቢ የሰትየዋ ገቢ አንድ ላይ ሆኖ ልጆችን ማሳደግ ይችላሉ ወይ እቤት የሚያስፈልጋቸውን ነገሮች ማሟላት ይችላሉ ወይ የሚለውን ዲቴል የሆነ የኢኮኖሚክ ዘርፍ የሚያጠናልን ነው ፊርም ስንል ደግሞ ኩባንያ ወይም ድርጅቶች የሚሉትን ነው ከዛም ከመንግስት ጋር ወይም ከገቨርንመንት ጋር ያለውን ሪሌሽን ወይም እርስ በርሳቸው ያለውን ሪሌሽን ወይም ከሌሎች ኦርጋናይዜሽኖች ጋር ያለውን ሪሌሽን በምን በማርኬት እና በኢንዱስትሪ ለምሳሌ ፊርሞች ወይም ኩባንያዎች የተለያዩ ምርቶችን ያመርታሉ ስለዚህ ያመረቱ ማለት ጀስት ኢንዱስትሪ ናቸው ማለት ነው ሶ ማርኬት ስንል እዚህ ጋር ለምሳሌ ሃውስሆልድ ወይም ቤት ላይ ከሆነ ኢንዱስትሪ ወይም ከሆነ ቦታ ላይ የሆነ ዕቃ እንገዛለን መንግስት የሆነ ነገር ያሰራጫል ለህዝቡ ለምሳሌ ከመንግስት ጋር ንክኪ ያላቸው ነገሮች አሉ ለምሳሌ ለህዝብ የሚቀርቡ ላይክ በአሁኑ ሰዓት ለምሳሌ እንደ ስኳር ዘይት ምናምን የሚባሉ ነገሮች በቀበሌ ይመጣሉ አይደል እንዲቴል ስለዚህ የነሱ ዋጋ እንዴት ነው ምናምን የሚሉትን ነገር ዲቴል ውስጥ ገብቶ ትንሽ ጥቅቅን ነገሮችን የሚያጠና ነው ማይክሮ ኢኮኖሚክ ባይዘው ማይክሮ ማለት በጣም ጥቂት ማለት ነው ወይም ትንንሽ ማለት ነው ኦኬ In other words, it deals with how household and firm make decision and how they interact with the specific market. እንግዲህ በሌላ አገላለጽ ስንገልጸው ሃውስሆልድ ምንላቸው ወይም ቤተሰብ ውስጥ ወይም ኩባንያ ውስጥ እንዴት ዲሲሽን ሜክ እንደሚያደርጉ ወይም ስለ ኢኮኖሚክ ዘርፍ እንዴት ውሳኔ እንደሚወስኑ ቤት ውስጥ ለምሳሌ ቀለል ባለ አገላለጽ ቤት ውስጥ ያለ አባወራ ወይም ማወራ ቤታቸው ያለውን ያንኗር ዘይቤ እንዴት አድርገው ዲሳይድ ማድረግ እንደሚችሉ ወይም እንዴት መወሰን እንደሚችሉ በወር ምን ያክል ወጪ ማውጣት አለባቸው ለልጆች ምን ያስፈልጋቸዋል የትምህርት ቤቶች የልብስ የምናምን የሚለውን ነገር እንዴት ዲሳይድ ያደርጋሉ የሚለውን የሚያጠና እንዲሁም ይሄ ነገር ከሆነ ስፔሲፊክ ማርኬት ጋር ያለውን ኢንተራክሽን እንደነገርኳችሁ ለምሳሌ ስፔሲፊክ ማርኬት ስንል
ወላጆች ለተማሪዎቻቸው ወይም ለልጆቻቸው የትምህርት ይከፍላሉ። ስለዚህ ክፍያ ከፈሉ ማለት ጀስት ኢትስ ማርኬት። ቤት ውስጥ የሚያስፈልግ ለምሳሌ ምን የሚባል አስቤዛ ምናምን ሊሆን ይችላል። እነሱ ነገሮች ከሆነ ማርኬት ገዝተው ይመጣሉ። ስለዚህ ስፔሲፊክ ማርኬት ጋር ኢንተራክት ማድረግ ቻሉ ማለት ነው። ፊርሞችም ወይም ኩባንያ የሚባሉ የሆነ ነገር የሚያመርቱ አሉ አይደል? ስለዚህ እነሱ ኩባንያዎችም የሚገዙት ነገር የሚሸጡት ነገር ይኖራቸዋል። ሶ ኢንተራክት ማድረግ ቻሉ ማለት ነው። ስለነዚህ ጥቃቅን ነገሮች የሚያጠና which is microeconomic እንለዋለን ማለት ነው ጋይሶች። ኦኬ for example the economic activity of the customer, producer, a firm or an industry, the income of individual, the determination of price of various products and factors of the production etc can be studied by microeconomics። አይታችኋል። ስለ ኮንሱመር፣ ስለ ፕሮዲውሰር ያ ማለት ደንበኛ ለምሳሌ የሆነ ነገር ይመረትና ኮንሱመር ማለት ያንን ኮንሱም የሚያደርጉ ወይም የሚጠቀሙ ማለት ነው። ፕሮዲውሰር ማለት አምራቾች ናቸው። ፊርም ኦር ኢንዱስትሪ ወይም የሆነ ኩባንያ ወይም ኢንዱስትሪ፣ እንዲሁም ስለ እያንዳንዱ ግለሰብ ገቢ ወይም ኢንካም፣ ስለ ፕራይስ ስለሆነ ነገር ፕራይስ ለምሳሌ የስኳር ዋጋ ሊሆን ይችላል፣ የጤፍ ዋጋ፣ የዘይት ዋጋ ሊሆን ይችላል። ስለዛ ነገር የሚያወራ ስለ ፕሮዳክት፣ ስለ ፋክተር ኦፍ ፕሮዳክሽን ምናምን የሚያወራ ከሆነ that is microeconomics. Okay, and the fundamental problems of microeconomics is associated with resource allocation or problems of price determination. እንግዲህ ፋንዳሜንታል ፕሮብለም የሚባለው በማይክሮኢኮኖሚክስ ውስጥ ያለው ምንድነው ካል ከሪሶርስ አሎኬሽን ጋራ ወይም የሀብትን እንዴት አድርገን መመደብ እንደምንችል ወይም እንዴት ማደላደል እንደምንችል ወይም ለሁሉም ኢኳሊ ዲስትሪቢዩት እንዴት ማድረግ እንደምንችል የሚለውን ነገር ስናጠና፣ እንዲሁም ፕሮብለም ኦፍ ፕራይስ ዲተርሚኔሽን ወይም ዋጋን ለምሳሌ የሆነ ዋጋ ሚነራል አይደል ከልክ በላይ የሚያልፍ እሱን ዋጋውን ዲተርማይን ማድረግ ወይም በዚህ ዋጋ ቢሸጥ አዋጭ ይሆናል ላያከስር የሚለውን ነገር ዲተርማይን ለማድረግ ስንሞክር እሱ እንደ ፕሮብለም ወይም እንደ ችግር ይቆጠራል ይላል። So what is the fundamental problems associated with microeconomics ተብላችሁ ተጠየቁ። resource allocation, that means problems associated with resource allocation እና problem of price determination ናቸው ማለት ትችላላችሁ ማለት ነው። and the second branch of modern economics ደግሞ ማን ነው? microeconomics ነው። microeconomics is a branch of economics that deals with effects and consequences of the aggregating behaviors of all decision making units in an economy. እንግዲህ ይሄ ደግሞ በጣም ዋይድ ኤሪያ ነው ወይም ሰፊ ነው። ኦኬ ኢፌክቱን ኮንሲኩዌንሱን የሚያወራ ነው። እንዲሁም ስለ ዲሲዥን ሜኪንግ ኦፍ አን ኢኮኖሚ በሀገር አቀፍ ደረጃ ሊሆን ይችላል ናሽናል ሌቭል ያለውን የኢኮኖሚ ስርዓት እንዴት ዲሳይድ እንደሚያደርጉት የሚያጠና የኢኮኖሚክስ ክፍል ነው። in other words it examines the interrelation among various aggregate economic variables. for example the total employment እዩት ቶታል ኤምፕሎይመንት ነው የሚል አጠቃላይ የቅጥሩን ሁኔታ እንጂ ኢንዲቪጁዋል ኤምፕሎይመንት አላለም። ስለዚህ ቶታል ኤምፕሎይመንት፣ ቶታል አውትፑት፣ ናሽናል ኢንካም፣ ቶታል ኢንቨስትመንት፣ ቶታል ኮንሳምፕሽን etc in an economy። እንግዲህ በኢኮኖሚ ሲስተም ለምሳሌ ናሽናል ሌቭል ሊሆን ይችላል ምን ያክል የስራ እድሎች ተፈጥረዋል የሚለውን ሊያጠና ይችላል። ኦር የሀገሪቱ ገቢ ምንድነው ምን ያክል ነው። ቶታል ኢንቨስትመንት ለምሳሌ ትላልቅ ናሽናል ፕሮጀክቶች አሉ ምን ያክል ገንዘብ ኢንቨስት ተደርጓል፣ ምን ያክልስ ኮንሱም ተደርጓል የሚለውን እንደ አጠቃላይ የሚያጠና ነው ማክሮ ኢኮኖሚክ። ስለዚህ ሰፊ ነው ዋይድ ነው ማለት ነው ማክሮ ስንል። in general macroeconomics investigates the interrelationship of numerous aggregate economic variables as well as their determination and cause of their fluctuation over time. በአጠቃላይ ማክሮ ኢኮኖሚክስ ስንል በጣም ሰፊ ናሽናል ሌቭል ወይም ወርልድ ዋይድ የሆነ ስለ ኤምፕሎይመንት ወይም ቶታል ኤምፕሎይመንት፣ ቶታል ኢንቨስትመንት፣ ቶታል ኮንሳምፕሽን፣ ቶታል ኢንካም ወይም ካንትሪስ ኢንካም ወይም ናሽናል ኢንካም ምናምን የሚሉ ነገሮችን የሚያጠና የኢኮኖሚክ ክፍል እንደሆነ ይነግረናል። ፋንዳሜንታል ፕሮብለሞች ምንድናቸው ስንል the fundamental problems of microeconomic associated with full employment